ከማህበረሰብ ለማህበረሰብ የተመጣጠኑ ምግቦችን መመገብና በቂ እንቅልፍን ስለመተኛት ፋይዳዎች ሳይሆን ሲቀርም አሉታዊ የጤና መዘዞቻቸውን በተመለከተ በመስኩ ተጠባቢዎች አውስትራሊያን አክሎ በመላው ዓለም ተደጋግሞ ይነገራል። ባውን ታይም ሆነ አሉታዊ ግጽታዎቻቸው መከሰታቸው ግን አልቀረም። ጤናማ ህይወትን እየቸሩ ለበሽታዎችም እየዳረጉ በዚሁ ዘርፍ በተለይም በደቡብ አውስትራሊያ ነዋሪ ኢትዮጵያውያን አውስትራሊያውያን ማህበረሰብ አባላትን ያካተተ አንድ ልዩ ጥናት ተካሂዷል። ጥናታዊ ምርምሩን የመሩት በፍሊንደርስ ዩኒቨርሲቲ የጤናና ሕክምና ምርምር ኢንስቲትዩት ገዲብ ተመራማሪ ዶክተር ዮሐንስ አዳማ መላኩ ናቸው። ፍልሰተኞችን በተለይም ኢትዮጵያውያን ላይ ትኩረቱን ያሳረፈ የእንቅልፍና አመጋገብ ጥናታዊ ምርምርን ማካሄድ ለምን አስፈለገ የሚለው መጠይቃችን ቀዳሚ ነበር። የዶክተር ዮሐንስ ምላሽ እንዲህ ነው። በጣም አመሰግናለሁ አቶ ካሳሁን። ሶስት የጤና ምሰሶዎች ምንላቸው አሉ። አንድ ሰው ጤነኛ ሆኖ ለመኖር ሶስት የጤና ምሰሶዎች አሉ። እነዚህም እንቅልፍ፣ ምግብና የአካላዊ እንቅስቃሴ ናቸው። የኛ ምርምር የሚያተኩረው እንቅልፍና ምግብ ላይ ነው። ከዚህ በፊት በተሰሩ ጥናቶች መሰረት ከሌላ ሀገር የመጡ እና በአደጉት ሀገሮች የሚኖሩ ሰዎች የምግብና የእንቅልፍ ግንዛቤያቸው ከአደጉ ሀገሮች ከሚኖሩ ሰዎች ያነሰ ነው። እንዲሁም ከነዚህ የእንቅልፍ ማነስ እንዲሁም ተመጣጣኝ ያልሆነ ምግብ ወይም ከመጠን በላይ የሆነ ምግብ መመገብ በእነዚህ ሰዎች ጋር የተለመደ ነው ይታያል። ከዚህም ተያይዞ በሽታዎች በህብረተሰቡ በእነዚህ ህብረተሰቦች ውስጥ በሰፊ ይታያል። ከዚህ ጋር ተነስተን በአደላይድ በሚኖሩ የኢትዮጵያ ማህበረሰብ ውስጥ የእንቅልፍና የምግብን አዌርነስ ወይንም የግንዛቤ መጠን እንዲሁም የምግብ አመጋገብንና እንቅልፍ ግንዛቤን በተመለከተ ጥናት ለማካሄድ ወሰን። በዚህ መሰረት ወደ 7 የሚጠጉ ኢትዮጵያኖች ላይ ጥናት አካሄድ። በዚህ ጥናት መሰረት የተለያዩ መረጃዎችን ሰብስበናል፣ ከእንቅልፍም ከምግብም ጋር ተያያዘ። ከዛ በተጨማሪም የአካላዊ እንቅስቃሴንም አጥንተናል፣ ተጓዳኝ በሽታዎችንም ለማየት ሞክረናል። በዚህ ባካሄዳችሁት ጥናት መሰረት ምርምሩ ጥናት ግኝቶች ምንን አመላካች ናቸው? ከሌሎች ለየት ያለ ወይም ተመሳሳይ የሆነ በጥናቱ ከተሳተፉት ሰዎች መካከል አብዛኞቹ በ20ና በ69 ዓመት እድሜ መካከል የሚገኙ ናቸው። አውስትራሊያ ውስጥ ከ2-14 ዓመት የኖሩ ናቸው። እንዲሁም አብዛኞቹ ወንዶች ናቸው። እንግዲህ በጥናቱ መሰረት ያገኘነው አንዱ ትልቁ መረጃ የእንቅልፍ መጠን ወይም የሚተኙት የእንቅልፍ መጠን 40% በሚሆኑት አነስተኛ ነው። ይሄ ማለት ከ6 ሰዓት ያነሰ ነው የሚተኙት። ሁለተኛውና ከዚህ ጋር ተያይዞ ያገኘነው በጥናቱ መሰረት 20% የሚሆኑት ሽፍት ሰራተኞች ናቸው። ይሄ ማለት ማታ ማታ ስራ ያላቸው ሰዎች ናቸው ማለት ነው። ከዚህ በተያያዘ ሌላው ያገኘን ነው የእንቅልፍ ችግር ያለባቸው ሰዎች ወይንም ከእንቅልፍ ጋር የተያያዘ ችግር ያለባቸው ሰዎች ወደ 40% ጠጉ ናቸው። ይህንን ሁሉ አይተናል። ይሄ ከእንቅልፍ ጋር የተያያዘ ነው። ከምግብ ጋር የተያያዘ በጣም አነስተኛ የሆኑ ኢትዮጵያ ማህበረሰብ ክፍል የፍራፍሬና አትክልት ይመገባሉ። ይሄ ማለት በአውስትራሊያም በኢትዮጵያም ከሚመከረው በጣም ባነሰ ጤነኛ የሆነ አመጋገባችን በጣም አነስተኛ ነው፣ በተለይ አትክልትና ፍራፍሬ ጋር በተያያዘ። እነዚህ ናቸው ጠቅለል ባለ መልኩ። እንግዲህ አቶ ካሳሁን እነዚህን አመጋገቦች ባህሪያት ባለመከተል በማህበረሰብ አባላቱ ዘንድ በጤናቸው ላይ በቂ እንቅልፍ አለመተኛት ወይም ተመጣጣኝ የሆኑ ምግቦችን ሚዛናቸውን የጠበቁ ምግቦች አለመብላት፣ እንደምሳሌ እንዳነሱት ከፍራፍሬዎችና ቅጠላቅጠሎች ጋር በተያያዘ ምን የሚያስከትሉት ጉዳት ይኖራል? ያንንስ የአመጋገብ ልማዶች ለመቀየር ምን ማድረግ ያስፈልጋል? በኢትዮጵያውያን ማህበረሰብ ዘንድ ከጥናቱ አኳያ
መጀመሪያ ከእንቅልፍ ጋር የተያያዙ ችግሮችን እና እንቅልፍ ማጣት ወይንም አጭር እንቅልፍ የተለያየ በሽታ ያስከትላሉ። በቀላሉ እንኳን እንጀምር ብንል ድካምን፣ ትኩረት ማጣትን፣ በአጠቃላይ እንግዲህ የህይወት እርካታ መቀነስን ያስከትላል። ከዚህም በተጨማሪ ለአእምሮ ጤና ችግር፣ ለምሳሌ ድብርት፣ ለደም ግፊት፣ ለልብና ለስኳር ህመም በሽታ መንስኤ ሊሆኑ ይችላሉ። ሌላው ቅርብ ቀን በዚህ 3 ዓመት 4 ዓመት ከዛ በፊትም ጥናቶች እንደሚያሳዩት የመርሳት በሽታንም ሁሉ ሊያስከትሉ ይችላሉ። እኛም ባደረግነው ጥናት መሰረት እነዚህ እንቅልፍ ችግሮች ያለባቸው ሰዎች ቶሎ የመሞት እድላቸውም ከፍ ያለ ነው። እንግዲህ ይህንን ጠቅለል ሳደርገው የእንቅልፍ ጋር የተያያዙ ችግሮች ናቸው። ከምግብ ጋር የተያያዙ ችግሮች ኢትዮጵያ ውስጥም እዚህም ባደረግነው ጥናት መሰረት ከሚሞቱት አምስት ሰዎች መካከል አንዱ ሰው ከምግብ ጋር የተያያዘ ሞት በምግብ ምክንያት የሚከሰት ሞት ነው። እነዚህ ምግቦች አብዛኞቹ የተቀናባበሩ ምግቦች፣ የተለያየ ኬሚካል የተጨመረባቸው የታሸጉ ምግቦች ሲሆኑ በአጠቃላይ መሰረታዊ የሆነ ለሰውነታችን የሚያስፈልጉ ትሬንቶችን አልተሟላ መልኩ ወይንም ከሚያስፈልገው በላይ ኃይል ሰጭ ምግብ የሆኑ ናቸው። ከዚህ ጋር ተያይዞ ቅድም የዘረዘርኳቸውን ችግሮች ሁሉ ሊያስከትሉ ይችላሉ። ለምሳሌ ደም ግፊትን፣ የልብ በሽታን እንዲሁም የስኳር በሽታን ሊያስከትሉ ይችላሉ። እነዚህ ጤናማ ያልሆኑ ምግቦች በተለይም እጅግ በጣም የተቀናባበሩ ምግቦች፣ ጤናማ ባልሆነ ቅባት የበለጸጉ ምግቦች እና ከፍተኛ ጨው ያላቸው ምግቦች ለጤና አደገኛ ናቸው። በጥናቱ ግኝት ውስጥ በተለይ በከፍተኛ ደረጃ በስጋትነት ትኩረት የሚያሻው በሌላ በኩል ደግሞ አበረታች ባህሪ ሆኖ ሊገፋበት ወይም ሊጠነክር የሚገቡ የአመጋገብም ሆነ የቅልፍ ባህሪያት ምን ያገኛችሁታል? በጣም አስጊ አሳሳቢ ሊታረም የሚገባና መልካም ሊበረታታ የሚያሻ ከእንቅልፍ ጋር በተያያዘ በተለይ ቅልፍ ማጣት እና አጭር እንቅልፍ በስፋት አይተናል። ይሄ ምናልባት በተለያየ ቤተሰብ ኃላፊነት ከስራ ጋር በተያያዘ ሊሆን ይችላል። እነዚህን ነገሮች ግን አኗኗራችንን በማስተካከል ያለንን ፕሮግራም በተለይ ከተለያዩ ኃላፊነት ጋር ያለንን ፕሮግራም በማስተካከል ልናስተካክላቸው እንችላለን። ከዚህ በተጨማሪ ግን ከምግብ ጋር ተያያዘ እንደዚሁ በተለይ አትክልትና ፍራፍሬን፣ ቅጠላቅጠልን በተመለከተ አነስተኛ የአመጋገብ ሁኔታ አለ። እሱም እናስተካክለው እንችላለን። በጥናቱ መሰረት አበረታች ከሆኑት ነገሮች ዋነኛውና አንደኛው በተለይ እነዚህ ጣፋጭ የሆኑ መጠጦችን ብዙ ሰው እንደማይጠጣ አይተናል። የሚጠጡ አሉ። እነዚህ መጠጦች ግን አብዛኛው የጥናቱ ተሳታፊ እንደማይጠጡ ሪፖርት አድርገውልና በአበረታች ነው በዚሁ እንዲቀጥሉ ነው። ከዚህ በተያያዘ እንቅልፍ ጋር አብዛኛውን ሰው ሌላ የእንቅልፍ አይነት ችግር አለ። ለምሳሌ ስንተኛ የላይኛው ቱቦ መዘጋት ወይም እስትንፋስ መዘጋት ችግር በተለይ አውስትራሊያ ውስጥ በስፋት ይታያል። ይሄኛውን እዚህ ጥናት ላይ በስፋት አላየን ነው። ምናልባት ምክንያቱን በሰፊ ወደፊት እናየው ይሆናል። ይህንኑ በተመለከተ ጥናታዊ ግኝቱን እንደዚሁ በዝርዝር ለአደላይድ ከተማ ለሚኖሩ ኢትዮጵያውያን ማህበረሰብ አባላት ገለጣ ለማድረግ አስባችኋል? ይህንኑም በተመለከተ ቅዳሜ ኖቬምበር 30 ወይም ህዳር 21 ጥሪ አድርጋችኋል። ማህበረሰቡ ተሰባስቦ በጥናታዊ ሂደቶቹና ግኝቶቹ ላይ ገለጣ ታደርጉላቸው ተሰናድታችኋል። በዚህ በጠራችሁት ስብሰባ ላይ ማህበረሰቡ ምን አይነት ግንዛቤዎችን ሊጨብጥ ይችላል? ከዛስ የባህሪ ለውጦችን እንደምን ማምጣት ይችላል? ወይም ይሄ ጥናታዊ ውይይቱ ፋይዳው ምን ይሆናል ይላሉ? ይሄ ዝግጅት በእኛ የጥናት ክፍል እና የኢትዮጵያ ማህበረሰብ በደቡብ አውስትራሊያ ተዘጋጀ ነው። በዚህ ዝግጅት ውስጥ 2 ወይም 3 አንኳር ነገሮችን እናነሳለን። የመጀመሪያው ከምግብ ጋር ተያያዙ የጥናት ውጤቶች እናቀርባለን። ሁለተኛው ከእንቅልፍ ጋር የተያያዙ እንዲሁ የጥናት ውጤቶች እናቀርባለን። ሶስተኛውና በጣም ጠቃሚ ነው ብለን የምናስበው ከዚህ ጥናቶች ተነስተን ምን ማድረግ እንዳለብን ለማህበረሰቡ ግንዛቤ እናስጨብጣለን። ይህም ብቻ አይደለም፣ ሰፋ ያለ ጊዜ የጥያቄና መልስ ዝግጅት ይኖራል። ተሳታፊዎች በእንቅልፍና በምግብ ዙሪያ ያላቸውን ጥያቄዎች ከህይወታቸው ልምድ በመነሳት እንዲሁም ለማወቅ የሚፈልጉት ነገር ካለ የጥያቄና መልስ ዝግጅት ይኖራል። ከዚህ በዝግጅት በኋላ ልንሰራው ያሰብናቸው ስራዎች ይኖራሉ። ማህበረሰቡ ጋር ሆነን
ዋናው አላማው የማህበረሰቡን ግንዛቤ መጨመርና ጤናማ ህይወትን በህብረተሰቡ ውስጥ እንዲስፋፋ ማድረግ ነው። በተለይ ከምግብና ከንክብካቤ ጋር ተያያዘ ተከታታይ ጫዎች ይኖራሉ ብለን እናስባለን። በግንዛቤ ማስጨበጫ ወይም በውይይት መድረኩ ለመሳተፍ የሚፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በአደላይድ ከተማ ነዋሪ የሆኑ ወገኖች በምን መልክ እናንተ ሊያገኙ ይችላሉ? የውይይቱ መድረኩ የሚካሄደው በስፍራና ቀን ሰዓት መቼ ነው? ውይይቱ የሚካሄደው 302 Henley Beach Road under that 5032 ነው። Henley Beach Road ኮሚኒቲ ብዙ ጊዜ ስብሰባ የሚያደርግበት ነው። ሰዓቱ ከ12 ሰዓት ተኩል ፒኤም እስከ 5 ሰዓት ፒኤም ነው። ቀኑ ኖቬምበር 30 ቅዳሜ ቀን ነው የሚሆነው። ተጨማሪ መረጃ ለማግኘት እኔን ኮንታክት ሊያደርጉ ይችላሉ። ተጨማሪ መረጃም በማህበረሰቡ ኮሚኒኬሽን ቻናል የመረጃ መለዋወጫ መስመሮች ተጨማሪ መረጃዎችንም እንለቃለን። ዶክተር ዮሐንስ አዳማ መላኩ በፍሊንደርስ ዩኒቨርሲቲ የጤናና ሕክምና ምርምር ኢንስቲትዩት ገዲብ ተመራማሪ፣ ግንዛቤ ማስጨበጫ ውይይት መድረካችሁ ስኬታማ እንዲሆንና አያሌ ኢትዮጵያውያን ጤናማና ረጅም እድሜ የሚኖሩበት ብልሃት እንዲበጅ ምኞታችን ነው። ስለ ቃለ ምልልሱ እናመሰግናለን። አመሰግናለሁ አቶ ካሳሁን። ከማህበረሰብ ለማህበረሰብ